ይህ በአርክቴክቸር በመህንድስና በከተማ አኗኗር እና ግንባታ ላይ የሚያተኩረው በሸገር FM 102.1 እና በማህደር ገብረመድህን እየተዘጋጀ የሚቀርብላችሁ ከቤት እስከ ከተማ የተሰኘው ሳምንታዊ ፕሮግራም ነው። ጤናስጥኝ አድማጮቻችን እንደምትሰነበታችሁ። ይህ ከቤት ከተማ ነው። የዛሬው ፕሮግራማችን የአዲስ አበባ የአሁኑና የወደፊት ህንፃዎች አድማስ መስመር በእንግሊዘኛው ስካይ ላይን ማለት ነው ላይ በመነሳት በሀገርና በከተማ ደረጃ መደረግ ስለአለባቸው መሰረታዊ ቅድመ ዝግጅቶች ዙሪያ መመልከታ ይኖረናል። ዛሬ ግንቦት 17 2013 ነው። ከቤት ከተማ እንድትከታተሉ እንጋብዛችኋለን። አስተያየትና ጥያቄ ካላችሁ በተለመደ የ ስልቁጥራችን በ0920-6120 ላይ አጭር መልእክት ላኩልን፣ ወይም በቴሌግራም በፌስቡክ ወይም በኢንስታግራም በተመቻችሁ ከቤት ከተማ ብላችሁ መልእክት ብትልኩልን ይደርሰናል። የፕሮግራም አዘጋጅና አቅራቢ እኔ ማህደር ገብረመድህን። የዛሬው ቴክኒሻችን ዘካርያስ ገብረጨርቆስ ቴክኒኩን ይቆጣጠርልናል። አብራችሁን ትቆዩ እንጋብዛለን። እንደተለመደው የአካንዳር ጋዜጦች ያገኘነውን መረጃና የከተማ ጉዳዮችን እናነሳና ወደ ዋናው ርዕሳችን እንሄዳለን። እንዳለፈው ሳምንታት ሁሉ የመጀመሪያውን ክፍል ስፖንሰር የሚያደርግልንን የኛ ትሬዲንግ መልክ ሰምተን መጣለን። አብራችሁን ቆዩ። ይህ ከቤት ከተማ አድማጮቻችን ከዚህ ከከተማ ነው ስፖንሰራችን እኛ ትሬዲንግን እናመሰግናለን። አሮን ታወር እና ቦሌ መድሃኒዓለም ሞል ጎራ ብትሉ በተለያየ ጥራት ደረጃ እና በተለያየ ፍረት ደረጃ ላይ የሚገኙ ብረቶችን ያቀርቡላችኋል። ስፖንሰር ስላደረጉን እናመሰግናለን። ከጋዜጦች ብዙ የለንም። ትንሽ ጠጋ ያለው የህዳሴ ግድብ የመጀመሪያ ዙሩ ሀሙሌት ላይ ብቻ ትኩረት ያደረገ ድርድር በቅድሚያ እንዲካሄድ የአፍሪካ ህብረት መጠየቁ ተሰማ ይላል። ይሄ ሁላችንም ብትርታ ስለሆነ ዮሐንስ አበርብር ዘርዘር አድርጎ ጽፎታል። የምታነቡት አሪፍ ነው። ሌሎቹ የሚኒስትሮች ምክር ቤት ጥምረት ለፈጠሩ ድርጅቶች የቴሌኮም ፈቃድ እንዲሰጥ ወሰን ይላል። ይሄ አዲስ ነገር ነው። ከኢትዮ ቴሌኮም ጋር ሊወዳደሩ የሚችል አንድ ድርጅት ፍቃድ ተሰጥቶታል። 850 ሚሊዮን ዶላር አቅርቦ ፍቃድ ተሰጥቶታል። ይሄ ብዙ ነገሮችን የሚቀይር ነገር ነው። ሰሞኑን በዚህ በቴሌኮም ዙሪያ ያሉትን በኋላ በተወሰነ መለስባቸዋለሁ። ፎርቹን አንድ ጽሑፍ አውጥቷል። ታኮን ኮንትራክት ተርሚኔትድ ፕሮጀክት ሃንድ ኦቨር ቱ ጋቨርንመንት ፈርም ይላል። የ16 ፎቅ 4 ኪሎ በባሾሌ ችሎት የሚባለው ወይም ወደ ሪበከንቱ መታጠፊያ ጋር በፊት የታሰበው ለጋቨርንመንት ኮሚኒኬሽን ባለስልጣን ነበር። አሁን የለም እሱ ባለስልጣን እና የሚሰራው ኮንስትራክሽን ካምፓኒ ₹1.2 ቢሊዮን ታስቦ የነበረ ፕሮጀክት ነው። ለብዙ ጊዜ ቆመ ነው። አሁን ለስሙ ረዘም ያለ ነው። ለኮንስትራክሽን ወርክ ኮርፖሬሽን ኢትዮጵያን ኮንስትራክሽን ወርክ ኮርፖሬሽን ተላልፏል ይላል። የተለያየ ነው እዚህ ላይ የጻፉት። ትልቅ ህንፃ። ይሄ ህንፃ ብዙ ክርክር ያስነሳ ህንፃ ነው። ከቤተ መንግስት ወደ ሪበከንቱ ወይም ወደ 4 ኪሎ ሲሉ ጥግ ላይ ያለ ህንፃ ነው። ባሾሌ ችሎት የሚባል ቦታ ነው። እዛ አካባቢ ህንፃዎቹ ቁመታቸው አጭር መሆን ነበረበት። ይህ ህንፃ ግን በብዙ ክርክርና እንደ በሆነች ቀዳዳ ሾልኮ ነው ቁመቱ ወደ ላይ የወጣው። ብዙ ክርክር ያስነሳ ነው። የአዲስ አበባን ከተማ የፕላን ህግ በተለይ በወቅቱ የነበረው የልዲፒ የሚባል ነገር እና አርባን ዲዛይን አካባቢ በደንብ ነቅነቅ ያደረገ ጥያቄ ነው። ብዙ ሰዎች ይህንን ምሳሌ እያነሱ ህጎች እንዲሻሩላችሁ እንዲጠይቋችሁ ይጠይቃሉ። አንዳንድ እንዲህ አይነት ስህተቶችም ወይም ሆነም ተደውሎ ተደረጉ ባላቅም ፕሬዚደንስ ያስቀምጣሉ እና ይህ ህንፃውን እንዲጠናቀቅ ብዙ ጊዜ ቆሞ ነበር። አሁን ተሰጥቷል ተብሏል። ስለዚህ ግንባታውን እንከታተላለን ማለት ነው። ሌላ ብዙ ጠጋ ያለ ወደ ከተማ ኑሮ ጋር ጠጋ ያሉ የለም። አንድ ግን ጥሩ ዜና ነው። የጎህ ቤቶች ባንክ ከፈት ነው ተብሏል። ይሄ ማን ወደ ስራ ሊገባ ነው ተብሏል። እኛ ሀገር ካሽ ቤዝድ የሆነ
የህንፃ ግንባታ ነው ያለው። የሞርጌጅ በጣም አነስተኛ ነው። ከበሩ ሞርጌጅ በጣም አነስተኛ ነው ያለው። በሱ ምክንያት ቤት ውድ ነው፣ በጣም ውድ ነውና እንዲህ አይነት ባንኮች ብዙ ያስፈልጋሉ። እንግዲህ እና ያለን የሱን ኢምፓክት ደግሞ ውስጥም እንደማይመጣ እና ያለን እነዚህ ናቸው ከጋዜጦች ያገኘናቸው። ካፍታቆች ባለ ተመለሰን ወደ አንድ ከተማ ጉዳዮች እንሄዳለን። አድማጮቻችን የኬብስ ከከተማና እንደ ከተማ ጉዳዮች እናነሳለን። ትላንትናና ዛሬ አዲስ አበባ ዩኒቨርሲቲ ስሎ ካምፓስ ጆፌር ተካሂዶ ነበር። እንዲህ አይነት ጆፌሮች በጣም አስፈላጊ ናቸው። በየአመቱ ከብዙ ሺህ ተማሪዎችን እናስመርቃለን። ስለዚህ ለነሱ የሚሆን ስራ መፍጠር አለብን፣ በበቂ ሁኔታ መፍጠር አለብን። ከበድ ያለ ወቅት ላይ እንከታቸዋል እነዚህ ወጣቶች። ለማንኛውም እንደ አማራጭ ጆፌር ቀርቧል። ስለዚህ ይህንን ብታዩት ጥሩ ነው። ባለፈው ሳምንት በሸገር ፓርክ የኢትዮጵያ ሳምንት የሚል አንድ ኢቨንት ተካሂዶ ነበር። የተለያዩ አልባሳት፣ የተለያዩ ዝግጅቶች የተካሄዱበት ነው። አንድ ከተማ ውስጥ ከተካሄዱ ዝግጅቶች መካከል አንደኛው ይሄ ነው። ሌላ ሸራተን አዲስ አንድ ጥሩ ሾው ነበረ፣ ደባግ ሾው የሚል በተለይ ለቻሪቲ የሚሆን ዲዛይን ያደረጉ ብዙ ዲዛይነሮች ፋሽን ሾው ተካሄዶ ከሱ የሚመጣውን የተመረጡ ቦርሳዎችን በማጫረት ለምግብ ለሚበሉ ለአዲስ አበባ ውስጥ ምግብ ለሚያጡ ለሚያገኙ ልጆች ተማሪዎችና ወላጆቻቸው ምግብ የሚያበላ ድርጅት አለ። ለሱ ድርጅት የገቢ ማሰባሰቢያ ነበር። ዋናው ነው የማረከኝ ዲዛይኑ ነበር። አውትዶር ላይ የተደረገ ፋሽን ሾው ነው፣ ብዙ የተለመደ አይደለም። ትላንትና ቦሌ አካባቢ ሌላ መንገድ ላይ አንድ ነገር ተሞክሮ ነበር አሉ፣ አላየሁም፣ በፎቶ ነው ያየሁት። ግን ይሄ ባክሹ በጥሩ ሁኔታ ኩሬት የተደረገ ነው። ለዲፕሎማቲክ ኮሚኒቲውም ለተለያዩ ሰዎች ጥሩ እድል ነው። ይሄንን ዝግጅት ያዘጋጁት አቶ ያስር ባግርሽ ናቸው። ያስር ባግርሽ አዲስ አበባን እንድትመች ጥሩ እንድትሆን ከሚያደርጉ ሰዎች መካከል አንደኛው ነው። በጣም ጥሩ ዝግጅት ነበረ። ይሄ ነው። ሌላው ዛሬ አሁን ከኤግዚቢሽን ተከፍቷል። አዲስ አበባ ሙዚየም ሁላችሁም ብታዩት በጣም የሚመከር ኤግዚቢሽን ተከፍቷል። ዘ ዋክስ ኤንድ ጎልድ ኦፍ ሄር ስታይልስ ኢን ኢትዮጵያ የሚል ጥሩ ካታሎግ ያለው አሪፍ ዝግጅት፣ ጥሩ ስኬቾች አሉት። አዲስ አበባ ሙዚየም ተከፍቷል። ይቆያል በስራ ሰዓት ከ3 ሰዓት እስከ 11 ሰዓት ክፍት ነው የሚሆነው። ሄዳችሁ ብታዩት አሪፍ ነው። እስከ 1972 ድረስ የነበሩ ሄር ስታይሎችን ፎቶ የተነሳውን ውጭ ሀገር ካለ አርካይቭ ጋር በመተባበር ገተን ኢንስቲትዩት ነው ይህንን የደገፈው። ከሌሎች ተቋማት ጋር ጂንካ ዩኒቨርሲቲ፣ ፎርቢኒየስ ኢንስቲትዩት እና አዲስ አበባ ሙዚየም ጋር ነው። ዋናውን ግን ኩሬት ያደረገው አቤል አሰፋ የሚባል ሄሪቴጅ ባለሙያ ነው፣ ፎቶግራፈርም ነው። ስለዚህ ጥሩ ነው፣ ትወዱታላችሁ። በጣም አሪፍ ስኬቾች እና በጣም ጥሩ ነገሮች አሉ። ስለዚህ በተለይ ቅዳሜና እሁድ ጎራ ብትሉ የሚታይ አሪፍ ዝግጅት ከተማ ውስጥ ካሉት መካከል ይሄ ነው። ሌላ ባለፈው ሳምንት ቴሌብር ተለቅ በአብዛኛው ሰሞን ቴሌብር ተለቋል። አሁን ደግሞ የኢትዮ ቴሌኮም አዲስ ላይሰንስ ሰጥቷል። ይህ አዲስ ላይሰንስ የአማራጭ ይሰጣል፣ ብዙ ነገሮችን ይዞ ይመጣል፣ የተለመዱ ነገሮች ይቀይራል። ዝም ብሎ የሚታለፍ ነገር አይደለም፣ የሚከበድ ያለ ነገር ነው። ጥቅሞችም ይዞ ይመጣል፣ አንዳንድ ፈተናዎችም ይዞ ይመጣል። ባንክ ኢንዳስትሪ የባንኪንግ ሴክተሩን በደንብ ነቅነቅ የሚያደርግ ነገር ነው። ቴሌብር ምን ማለት እንደሆነውን እንግዲህ ተዘጋጅተን ቴሌብር ለከተማ ህይወት ምን ይለውጣል የሚለውን ወደፊቱ እንመለስበታለን። ብቻ የቴሌኮም ላይሰንስ አዲስ አሰራር ነው፣ ብዙ መነጋገር የነበረ ነጥብ ነው። ስለዚህ ከከተማ ከአስታወስኳቸው ከጻፍኳቸው ነጥቦች መካከል እነዚህ ናቸው። ካፍታ ቁት በኋላ እንመለሳለን። ያለፈው ሳምንት አንድ ሙዚቃ ተለቀቀ ብዬ ነግሬያችሁ ነበረ። ሮፍናን ሶስት የሚል ለእኔ ይከብዳል፣ ብዙ ሁለት ሰዎች አሉት በአንድ ላይ ሶስት ለማለት ይከብደኛል። ለማንኛውም ሶስት የሚል ሙዚቃ አለው፣ ረጅም ሙዚቃ ነው። እኛ ግን የመጨረሻውን ፓርት እናቀርብልና እናስደምጣቸዋለን። ይሄ በድምፅ ብቻ ትንሽ የታሰበውን ነገር ይቀይረዋል። በተለይ ቪዲዮ ሲታይና የአርትወርኩ አብሮ ሲገጥም የተሻለ ስሜት የሚሰጠው፣ ግን በድምፅም ጥሩ ነው እያስባለሁ። ስለ የመጨረሻውን ፓርት እጋብዛችኋለሁ። ከዚህ ሙዚቃ ውስጥ ከሚባሉ ነገሮች ጋር የሚገናኙ አንዳንድ ነጥቦች እናነሳለን። አብራችሁ ቆዩ። ከቤት እስከ ከተማ
አድማጮቻችን ከቤት ከከተማ ነው የዛሬው ፕሮግራማችን አዲስ አበባ ውስጥ በቅርቡ በሚናየውና በወደፊቱም መቀየሩን ምልክት በሚያሳዩ የአዲስ አበባ ስካይላይን ተጠጊ ትርጉም ፈልግለት የህንፃ አድማስ መስመር ብየዋለሁ ለጊዜው የተሻለ አማርኛ መጣቁ ሰዎች ብትተረጉሙልን ደስ ይለናል። ስካይላይን ማለት የህንፃዎቹን ጠርዛቸውን ተከትሎ አንድ ሰው ቢስል ለምሳሌ አሁን ብዙ ፎቶ እየተነሳ ያለበት ሰንጋተራ አካባቢ ከሜክሲኮ ከአደባባይ አንስቶ ሸበሌን ከዛ ሎምባርድ ያሉበትን ባይፈርሱ ጥሩ ነው እዛ ከዛ ከሷ አጠገብ አዲስ ይስራ ተሰበ ህብረትን ከህብረት ቀጥሎ ሌሎች አሉትን እየተከተልን ማነው ዘመን ከዛ ናይል ከዛ ኬኪ እያለን ከብሔራዊ ቲያትር አንድ ስካይላይን ይኖራል ማለት ነው ወይም ፒያሳ ደግሞ በማህተመ ጋንዲ መንገድ ወሳሽ ብንወርድ ከማህሙድ ሙዚቃ ቤት ከነበረበት እስከ ታች እስከ መዞሪያው ድረስ ያለውን ብናይ ደግሞ ቁመታቸው እንዲያነ ስካይላይን ማለት እሱ ነው። የአዲስ አበባ ስካይላይን በተለያዩ ምክንያቶች አሁን ከምናየው በቅርብ ዓመታት ውስጥ በደንብ ይቀየራል። የ1996 95 97 አካባቢ በነበረው የኮንዶሚኒየሞች ስራ በዛን ጊዜ የነበረው 9ኛ ማስተር ፕላን ተከትሎ ከተማው የተለያዩ ከዚህ በፊት ያልተለመዱ ቁመቶችን የማስተናገድ ፍላጎቱን በደንብ ጨምሯል። ያው በድሮ እንደምናቀው አራት ፎቅም ሰማይ ጠቀስ ነበር የሚባለው በወቅቱ በነበረው ሬፈረንስ ለሚከድ ማለት ነው። ስለዚህ ፒያሳ ከማዛጋጃ ቤት ፊት ለፊት ያለውን ህንፃ ሰማይ ጠቀስ ብለን ነበር የሰየም ነው። ከሱ ቀጥሎ ያው ህንፃም የራሱ ወቅት አለው። ስለዚህ የአፍሪካ ህብረት በነገራችን ላይ የአፍሪካ ሳምንት ነው ይሄ ሳምንት የአፍሪካ ህብረት የአፍሪካ ድርጅት ሲመሰረት አዲስ አበባ ብዙ ህንፃዎች ገንብታለች። የቀዳማዊ ኃይለ ሥላሴ የ25ኛ ዘውድ በዓል በሚከበርበት 1948 ሌሎች ገንብተናል ስቴዲየሙን ጨምሮ ብሔራዊ ቲያትር የመሳሰሉ ቦታዎች። ከዛ 10ኛው አብዮት በዓል ሲከበር 7778 እስከ 79 ደግሞ መይሰማ ያሉበት ህንፃ አራዳው ህንፃ በተወሰኑ ሰዎች ቦዘኔ ህንፃ የሚሉት አሁን የኦሮሚያ ምክር ቤት ያለበት ቡናና ሻይ ያለበት ብዙ የተለያዩ ህንፃዎች ደግሞ በዛን ወቅት ተሰርቷል። ከዛ በኋላ ደግሞ በ 86 87 አካባቢ እና 90ዎቹ አማካይ 97 እስከ 2000 ደግሞ አዳዲስ ተገምቷል። አሁን ባለፉት ከአምስት እስከ ሰባት ዓመታት ደግሞ እስከ ስምንት ዓመት ባሉት ደግሞ ከዚህ በፊት ታይተው የማይታወቁ 30 ፎቅ 46 25 30 እንዲህ አካባቢ ፎቆች ባንዴ በፍጥነት በመገንባታቸው የአዲስ አበባ ስካይላይን ተቀይሯል። እንዲሁ ብዙ ሰው አሁን ፎቶም ስለተመቸ ቦታዎቹም ስላሉ ህንፃዎቹም እያለቁ ስለሆነ እንደው ለምሳሌ ቢሆንም የከተማው ማህበረሰብ የከተማው እንብርት አካባቢም ስለሆነ ከብሔራዊ ቲያትር እስከ ሜክሲኮ ድረስ ያሉትን እንደው ህንፃዎቹም ብናያቸው ያለፉ 15 ዓመትና አሁን ያለፉት 8 ዓመት የተገነቡትን ብናይ ለምሳሌ የፌደራል ፖሊስ ህንፃ አለ። ከሷ አጠገብ ሸበሌ አለ። ሸበሎች በ60ዎቹ ነው። ከዛ ከሷ አጠገብ በዲዛይን ኮምፒቲሽን የተሰራ ህብረት ባንክ አሁን በቅርቡ የተጠናቀቀ የህብረት ባንክ አለ። ከህብረት ባንክ እዛው እነናል ዘመን ባንክ እሱ በዲዛይን ኮምፒቲሽን የተሰራ ንብ ባንክም እዛ አካባቢ ይሰራል። በጣም ቆይቷል ተጀምሮ ስትራክቸሩ ቆሞ ብዙ ግንባታው ለመጠናቀቅ ያልቻለ ህንፃ በተለያየ ምክንያት ያልቻለ ህንፃ የኬኬ ነው። እሱም እዚህ ልክ ብሔራዊ ቲያትር መዞሪያው ጋር ያለ ነው። እዛ አካባቢ እንግዲህ እነዛ ህንፃዎች በደንብ አሉ በቀኝ በኩል። በግራ በኩል ደግሞ አዋሽ ከሁሉም ቀድሞ የገነባው ህንፃ አለ። ዛሬ 22 ዓመት አካባቢ 22 ዓመት የዲዛይን ውድድር አድርጎ የተለያዩ ነገሮች ማሻሻያ አድርጎ ገንብቶ የጨረሰው ነው። አሁን እሱ ማጠገብ ኮኦፕሬቲቭ ባንክ ኦፍ ኦሮሚያ አንሊላ ሰማይ ጠንቀ ይሰራል። ኦሮሚያ ኢንተርናሽናል ባንክ ደግሞ ከሸበሌ ወደ ቄራ የሚወስደው ጥጉ ጋር አሁን ፋውንዴሽን እየተሰራለት ያለ ህንፃ ደግሞ 33 ፎቅ ይመስለኛል። ሌላ ደግሞ አንድ በዲዛይን ኮምፒቲሽን እየተሰራ አለ። ያ አካባቢ እነዚህን ጨምሮ ከጀርባው ዳሸን ባንክ የጨረሰው ሌላ ሃይራይዝ ህንፃ አለ። ስለዚህ አካባቢ ብዙ ነገሮች፣ ብዙ ገንዘብ፣ ብዙ ፉክክር፣ ብዙ ሙከራ፣ ብዙ ትንሽ ስህተት
ትንሽ ማይበር በደም ስህተት ተጠራቅሞ ያለበት የብዙ የመማሪያ ቦታ ነው። እና የከተማውን ስካይላይን በደም ቀይሮታል። ከሁሉም ደግሞ የቀየረው የዛሬ 11 አመት ዲዛይን ኮምፒቲሽን ተሰርቶለት ከዛ በተለያዩ ነገሮች ተቀይሮ በዲዛይን ቢልድ በብዙ ነገሮች መጥቶ አሁን እየተጠናቀቀ ያለው የኢትዮጵያ ንግድ ባንክ ዋና መስሪያ ቤት እና ተያዥ አገልግሎት የሚሰጥ ህንፃንም የዚህን አዲስ አበባን ስካይላይን በደንብ አርጎ የቀየሩ ህንፃዎች ናቸው። እነሱን ተከትሎ ግን ወረድ ሲል ደግሞ ወደ ስቴዲየም አካባቢ ሲኬድ ወጋገን የትክክለኛ ስሙ የአማራ ልማት ድርጅት ይመስለኛል አንድ ልክ ከለጋሃር ወደ ስቴዲየም ከወጋገን በፊት ደግሞ አንድ እንደ ቪ ነገር ቅርጽ ያለው መጨረሻ ላይ አንድ ህንፃም በጣም ትልቅ ፎቅ እየተሰራ ነው። ሰው እዚህ አካባቢ አዲስ አበባን ከተለያየ ማቅጣጫ በእናት ስካይላይኗን በደንብ ይቀይራል። አዲስ አበባ በብዙ ነገሮች በጠቀም ከቻለች በተለይ በዲዛይን የምትመራ ከሆነ ግብታዊነት የምትቀንስ ከሆነ በባለሙያዎች በደንብ የምትመራ ከሆነ አቅሟን አሁን ያላትን አቅም ብቻ ሳይሆን ለወደፊት ሊኖረኝ ይገባል የምትለውን አቅም ማስባ የምትሰራ ከሆነ ብዙ እድሎች አሏት። ተፈጥሮም ስለሰጠቻት ማለት ነው። ለምሳሌ አዲስ አበባ ዙሪያዋን በተራሮች የተከበበች ናት። ስለዚህ ከተለያየ አቅጣጫ ማየት ይቻላል። ከፉሪ፣ ከእንጦጦ፣ ከየካ ከመሳሰሉት ከተማን በጣም አሪፍ ሆኖ ማየት ይቻላል። እና ይሄ ስካይላይን ከተለያየ ቦታ አዲስ አበባን ቱሪስትም ሆነ የከተማ ነዋሪ በሚያይበት አቅጣጫ ከዚህ በፊት የነበረውን ቅርጽ አይደለም የሚይዘው። ስለዚህ ስካይላይኑ በደንብ ተቀይሯል ማለት ነው። በተጓዳኝ እነዚህ አሁን ባለው አዲስ አበባ በምትመራበት ለማለት ይከብደኛል፣ ብቻ አዲስ አበባ መመራት የምትፈልገው ወይም ያለባት ግን በደንብ እየተመራችበት ያልሆነ አንድ ስትራክቸራል ፕላን አለ። ይሄ ስትራክቸራል ፕላን መዋቅራዊ ፕላን ነው። የከተማውን የእድገት አቅጣጫ በዚህ መልኩ ቢሄድ ይሻላል ብሎ አቅጣጫ ይሰጣል። እሱን ተከትሎ የተለያዩ የከተማ ሴንተሮች ታስበዋል። አንዳንዶቹ ተግባራዊ ሆነዋል፣ አንዳንዶቹ ገና ናቸው። ለምሳሌ አቃቂ ቃሊቲ ቃሊቲ ጋር ራሱን የቻለ አንድ ሴንተር ራሱን የቻሉ ብዙ ሰማይ ጠቀስ ህንፃዎች የሚመጡበት ሰርቪስ የሚሰጥበት በቃ ከተማውን ሁሉ ነገር ወደ መሃል የሚጎትተውን ነገር የሚያስቀር አንድ ፕላን፣ ለቡ አካባቢ ሌላ፣ መገናኛ እና አያት አካባቢ ደግሞ እንዲህ አይነት ሙከራዎች አሉና እዛም ስካይላይኑ በደንብ ተቀይሯል። አሁን እነ ፀሐይ ሪል ስቴት ያሉበት አካባቢ እዛ አካባቢ አሁን አዲስ የጀመሩ ህንፃዎች በፊት የከተማው ማዕከል አካባቢ ብቻ የነበሩትን ግንባታዎች ወደ ከተማው ዳር ወይም ከደዳር ጠጋ ወዳለ እየጎተቱ አምጥተውታል። ይሄ ብዙ የመማሪያ እድሎች አሉን። ማስተካከል ግን መዘጋጀት ያለብን ነገሮች ደግሞ አሉ። ዛሬ ከነዚህ ጥሩ ምሳሌዎች ተነስቼ ማዘጋጀት አለብን የሚሉት ነጥቦች ላይ ነው ለሐሳብ ለመስጠት የምሞክረው። የመጀመሪያው የአዲስ አበባ የመሬት አጠቃቀሟን በድጋሚ ማየት ያለባት ይመስለኛል። ይሄም የምልበት ምክንያት ፕሎት ቤዝድ የሆነ ወይም ሁሉም አጥሩን አጥሮ ለብቻው በዛችው በፕሎት በተሰጠችው ላይ ብቻ ነው ዲዛይን የሚያደርገውም ዲዛይን እንዲደረግም የሚታሰበው እንደዛ ነው። ለመዘመን የሚፈልጉ ከተሞች ወይም ዘመናዊ መሆን ያለባቸው ከተሞች ወይም እድል ያላቸው እንደ አዲስ አበባ ያሉት እድል ያላቸው ከተሞች መሬትን በዛው ቦታ እየበሉ አይቀጥሉም። ቀላቅሎ ማልማት መተኪያ እየሰጡ ሰፋ ሰፋ ያሉ ፕሎቶችን የተሻለ ኢኮኖሚክ ቤኔፊት እንዲኖር ማድረግ ይጠበቅባታል። ይሄ በጣም ፖለቲካል ነው፣ ግን ያው የግድ ህንፃ የሚገነባው መሬት ላይ ስለሆነ መነጋገር ያስፈልጋል። አሁን ያለን ህግ ሊዝ አዋጅ መሬት የኢትዮጵያ ብሔር ብሔረሰቦችና ህዝቦችን ይላል። መንግስት በተልኮ ያስተዳድረዋል። መሬት አይሸጥም አይለወጥም፣ ግን ይከራያል። ስለዚህ የሚከራየው ግን ብዙ ሰዎች የሚሰጡትን ብዙ ቦታ ክርክር ያለበት የሚከራየው ግን መገንባት የኢኮኖሚም የቴክኖሎጂም የብዙ ነገሮች አቅም ላላቸው ሰዎች ነው የሚሰጠው። ለዛ ለሁሉም ሰው መሬት ስለማያገኝ የተወሰኑ ሰዎች ይገነቡና ለመኖሪያ ቤት ለአገልግሎት አብዛኛው ህብረተሰብ እንዲገለገል እድል ይሰጣሉ ማለት ነው። ስለዚህ ይህን ነገር ለማስተካከል ከተማ በጣም ተወጥራለች። የፊውዳል ሀሳብም አለው መሬትን
በፊውዳል ምለው ፊሎሶፊውን ነው ሰዎችን አይደለም ፊሎሶፊው አለው መሬትን የከተማን መሬት እንደገጠር ማሰብ አለ ከዛ ደግሞ ከተሜነት እኛም ባንፈልገው በውጭም በውስጥም ጊዜው ምክንያት ከተሜነት የፈጠነት ነው በጣም በፍጥነት የገጠር ቦታዎች ወደ ከተማ ቦታ ይቀየራሉ ህብረተሰቡም ከገጠር ኑሮ ወደ ከተማ ይላል ያ ማለት እርሻ ላይ የምናጠፋው ጊዜ የእርሻ ቦታ ያነሰ የከተማ እየጨመረ ይመጣል ማለት ስለዚህ ኤፊሽንሲን ይፈልጋል ማለት ነው ከተማም ገጠርም ኤፊሽንሲን ይፈልጋል የገጠሩ ላይ ብዙ መረጃ የለኝም ግን አንድ መረጃ ያለኝ ነገር ለገጠር ልማት ራሱ የምናስቀምጠው በጀት በጣም አነስተኛ ነው ብዙ ሰው 80% ገጠር ነው ፖለቲካው ከዛ ነው የሚነሳው እርሻ ይባል ብዙ ነገሮች ይባላል ግን ገጠሩን ራሱ ለማዘመን ማለት ገጠር ሆኖ መዘመን ስለሚቻል ማለት ገጠሩን ለማዘመን ራሱ በጀታችን ራሱ በጣም አነስተኛ ነው እሱ ሌላ በዛው ሙያ ላይ ያሉ ሰዎች እሱን ይተንትኑት ወደ ከተማ ግን ስንመጣ ይሄ ከመሬትና ከመሬት አጠቃቀም ዙሪያ ጋር ማስተካከል ያለብን በጣም ብዙ ነገሮች ነው ስለዚህ እሱን አሁን ማሰብ አለብን በተወሰነ ምሳሌ ልስጣችሁ አሁን እየተጠናቀቀ ያለ ኮሜርሻል ባንክ ኦፍ ኢትዮጵያ 1500 መኪና ማቆሚያ ያለው 1500 መኪና ማቆም ያለው ያ ሁሉ 1500 መኪና ሊያድር አይደለም የሚሄደው ይገባል ይወጣል ከተማ ቢያንስ ሁለቴ የነዛ መኪኖች ቢያንስ ሁለቴ ገብቶ ይወጣል 4000 ሰራተኛ ይዞ ይመጣል ያውታ ለብቻው ስለዚህ እሱ የውሃ ፍላጎቱ ይቀየራል የመብራት ፍላጎቱ ይቀየራል የብዙ ነገሮች አካባቢው እንዳለ በደንብ ይቀየራል ስለዚህ የኢትዮጵያ ንግድ ባንክ ወይም እዛ አካባቢ ያሉ ባንኮች ያንን ኤሪያ በደንብ ሲያነሱት በተጓዳኝ መዘጋጀት ያለብን በከተማና በሀገር ደረጃ መዘጋጀት ያለብን ብዙ ነገሮች ይኖራሉ ማለት ነው በመጀመሪያነት የፍሳሽ ማስወገጃ ከሱ ቀጥሎ ውሃ ከቀጥሎ ሳይሆን በሁለተኛ ሶስተኛ ደግሞ ፓወር መብራት ከዛ ይሄ ትራፊክ ማኔጅመንት የሄልዝ ኤንድ ሴፍቲ ፋየር ሴኩሪቲ ምንድነው ቴሮሪስት አታክ ቢመጣ ምን ቢል የሚባሉ ሌሎች ሐሳቦች መፈታት አለባቸው በዲዛይን መፈታት የሚችሉ እነዚህ ግን መሰረታዊ ነገሮች ናቸው ኮሜርሻል ባንክ ኢትዮጵያ የሚፈልገውን ውሃ የሚፈልገው ለዛንጻ የሚፈልገውን ውሃ ከከተማው መውሰድ ሲያስብ የሚፈልገው ፓይፓቸው አይገናኙ ማለት 3 ጥፍ ይበልጣል ወደ ህንፃው መግባት ያለበት ፓይፕ ስለዚህ ከተማው ያለው ያ ውሃ ስለሌለው የራሱን ውሃ ይቆፍራል ሌሎች ነገሮች አሉ እነዚህ ነገሮች ማነሳበት ምክንያት በከተማና በሀገር ደረጃ መዘጋጀት ያለብን ብዙ ነገሮች አሉ የመጀመሪያው ኢንዱስትሪ ነው ኢንዱስትሪ የኮንስትራክሽን ኢንዱስትሪ በተለይ የብረት ኢንዱስትሪ በጣም ኋላ ቀርነን ቶሎ መጀመር ካሉብን ነገሮች መካከል አንደኛው እሱ ነው በምን ልበል ብዙ ከኮሜርሻል ባንክ ኦፍ ኢትዮጵያ ውጪ አብዛኞቹ ኮንስትራክሽን የተሰሩት እነዚህ ሰማይ ጠቀስ ህንፃዎች በኮንክሪት ነው ሲ 50 ሲ 40 ምናምን የሚባሉ የተሻለ ግሬድ ያላቸው ከተለመደው ትንሽ ከፍ ያሉ ግን የኮለም ቱ ኮለም ስፓናቸው አነስተኛ የሆነ ነው ሰማይ ጠቀስ ህንፃዎች ሰፋፊ ስለሚሆኑ ውስጣቸው ብዙ ብር ስለሚወጣ የምንጠቀመው ፍሎር ኤሪያ ቁጥሩ መጨመር አለበት ለምሳሌ 1000 ካሬ ገንብተን 400ን ከተጠቀምነው ወይ 500ን ብቻ መጠቀም የምንችልኮን የተቀረው ለስትራክቸር ለደረጃና ለኤሌቬተር የሚሄድ ከሆነ ኢኮኖሚክሊ አያተርፍም ማለት ነው ለተቋሞቹም አያተርፍም ለሀገርም አያተርፍም ሌሎች ሀገራትን እየተወጡት ምንድነው የብረት ኮምፖዚት ስትራክቸር የሚባል ነገር አለ የብረት ቴክኖሎጂ በብረት ስትራክቸር መስራት ብረት ምለው ይሄ ትቦላር የሚመጣው ትቦላር አይነት በተለመደው አይነት ሳይሆን በደንብ የብየዳን የብረት ማቅለጥን ብረትን አቅልጦ ብረትን ፎርም የማድረግን ቴክኖሎጂ ፋብሪካ ይፈልጋል እና ብዙ ሰው ዱባይ ስለሚጠቅስ ማለት ነው ዱባይ ወይም ሲንጋፖር ሌሎች ከተሞች ይህን ነገር ሲያደርጉ በተጓዳኝ እነዚህ ፋብሪካዎች አዘጋጅተው ነው እንጂ 80% እቃ ከውጭ ያመጣን እነዚህን ህንጻዎች መደጎም አንችልም በጣም ከባድ ስለሆነ ማለት ስለዚህ እንደ ሀገር እነዚህን የብረት ኢንዱስትሪን በደንብ ማሰብ ይኖርበታል ሁለተኛ የሲሚንቶ ኢንዱስትሪ ነው ሲሚንቶ ግሬዳቸው ከፍ ያሉ ሲሚንቶች የሚመረቱበት ከሱ ጋር ተገኝቶ ደግሞ ይሄ እንደ ሪሊ ሚክስ ኮንክሪት የሚባል ፕላንቶች አሉ ኮንክሪት አብቁቶ የሚሸጡ አሁን ሰሞኑን ያለፉት ወራት 8 ወር 9 ወር አካባቢ ባለው ስቅታ ከተማ በስካይላይን ቀይሮ ሰማይ ተቀሰመ ግንባታ አይቻለም እንደ
እንደምንድነው እንደ ቡና ቁርስ ሲሚንቶ እየተሰጠ ኮንስትራክሽን መስራት ታይቻል በተለይ ትላልቅ ለሚሆኑት ነገሮች። ስለዚህ በዚህ ምስኬል ከተማም ሀገርም መዘጋጀት አለበት። ከሁሉም ግን የሁላችንም ጉሮሮ ላይ ግን የሚገናኘው ፓወር ወይም ኃይል ወይም መብራት የሚለው ጋ ነው። እሱን በመሳሌ መጣበታለው። የስፖንሰራችን መልክ ሰምተን ወደ ሐሳባችን እንመጣለን። ስፖንሰራችን የኛ ትሬዲንግ ነው። የተለያዩ አይነት የአርማታ ብረቶችን የሚያቀርብ ተቋም ነው። የሱ መልክ ሰምተን እንመጣለን። አብራችሁ ቆዩ። ይህ ከቤስከ ከተማ ነው። አድማቻችን ከቤስከ ከተማ ነው። የዛሬው ዝግጅታችን የአዲስ አበባን የህንፃ አድማስ መስመር መቀየርን እሱን ተከትሎ አሁን ያለውን ወይ መንግስተኛ ስካይላይን የሚባለውን እሱን ተከትሎ በከተማና በአገር ደረጃ እንድዘጋጅባቸው የሚሉትን ሐሳቦች ያካፈልን እንገኛለን። ከፓወር ስለ ፓወር መጣሉ ብዬ ነበር ግን በመሃል አንዳንድ ነገሮችን ልጨምር። አሁን ሰዎች ታፈነን የሚል ሐሳብ አላቸው። አንዳንድ ህንፃዎቹ ይሁላ ግዙፍ ህንፃ ለምን ያስፈልጋል? ሰማይ ተቀስ ከውጭም አንዳንድ ሰዎች አያስፈልጋችሁም ትንሽ ሰማይ ተቀስ አያስፈልጋችሁም እንባላለን በተደጋጋሚ። በተለይ በትምህርት ቤት የሚመጡ ብዙ ሰዎች እንደሚሉት ሌላም ቦታ እናንተ አራተኛ ፎቅ አራተኛ አራት ፎቅ አምስት ፎቅ ትናንሽ ካረጋችሁ ይበቃችኋል የሚል ነገር አለ። እኔ በሷል ስማማ ምክንያቱም የሪጅናል ወይም የዚህ ምን የቀጠናዊ እነ ማን ናቸው? ኬንያ፣ አስመራ፣ ዩጋንዳ፣ ማን ነው ካምፓላ፣ ኪጋሊ፣ ማን ነው ሞቃዲሹ፣ ጅቡቲ መሳሰሉት ጋር ውድድር አለን ማለት። ከዛ ደግሞ ዓለም አቀፍ ደረጃ ደግሞ እንወዳደራለን። ኢንቨስትመንት ለማምጣት ማለት በጣም ደረጃቸውን የጠበቁ ቢሮዎች ያስፈልጉናል፣ ህክምና ጣቢያዎች ያስፈልጉ ብዙ ነገሮች ያስፈልጋሉና ሌሎች ከተሞች የተሳሳቱትን ትተን ስተት ቀነሰን ግን እነዚህን ህንፃዎች መገንባት እንችላለን። በአብዛኛው እነዚህን ህንፃዎች አሁን ሳያቸው እኔ የምሳተፍባቸውን ፕሮጀክቶች ሌሎቹንም እነዚህ ያሉትን ስሰበስብ እንዲህ አይነት ህንፃዎች 8 ዓመት 9 ዓመት 10 ዓመት ይፈጃሉ። በደንብ እኔ አብጠርጥረን እንነጋገር ከተባለ ለዚህ ነገር ዋነኛው ማነቆ ከውጭ ማምጣት ነው። ሎጂስቲክሱ ነው፣ ዶላር እና ሎጂስቲክሱ ነው። ከዛ ደግሞ ቴክኖሎጂ የግንባታ ቴክኖሎጂም አለና ለዚህ አሁን አብዛኞቹ ነገሮች ምን ሰራች ያለው ከውጭ መጡ አስተሳሰቦች ከመጡ አሰራሮችና አንዳንዴም ደፍረን ራሱ እኛ መስራት ምን እንችላቸው ለሌሎች ሰዎች አሳልፈን እየሰጠን ነው። ስለዚህ አሁን ከተማ ከአዲስ አበባ በተለይ እነዚህን ሰማይ ጠቀሶችን ጻየገነባይ ስትሄድ የኢኮኖሚም የተላዩ ነገሮቿን ጥንካሬ ተጨምራለች። ግን ሌላ ጥቅምም ይኖራታል። ሌሎች ከተሞች መወዳደር ስለሚፈልጉ እና አዳማ፣ ጅማ፣ መቀሌ፣ ባህር ዳር፣ ሐዋሳ የመሳሰሉት እነዚህ ሰማይ ጠቀስ የመስራት ፍላጎታቸው እየጨመረ ይሄዳል። ስለዚህ አዲስ አበባ ላይ የሚመጣው ፍላጎት በተወሰነ መልኩ እነዛ ከተሞችን መምጣቱ አይቀርም። በተላልክ ሰማይ ጠቀሶች ሄድን እንጂ የከተማው የመንግስትን ቁጥር እንኳን ካመን ነው 1 ሚሊዮን ህዝብ መሬት ማን ነው ቤት ይፈልጋል ብሎ ብዙ ጊዜ ስለሚነገር 1 ሚሊዮን ህዝብ ራሱ ለማስቀመጥ ከተማው ሙሉ ይገንባ እንኳን ቢባል ብንል አሁን ያለውን ስካይላይን በጥቂት አመታት ውስጥ በደንብ እንቀይረዋለን። የሱን የተወሰነ ፐርሰንት እንኳን እናሟላው ይባል። ለዚህም ጥሩ ማሳያ አሁን እየተሰሩ ያሉ ሪል ስቴቶች ናቸው። አንድ ሌላው የመሬት አጠቃቀሙን ጊዜውን እየቀየሩ እያፈረሱ መገንባት በደንብ እየታየ ነው። አንዳንዴ ስናፈርስ እንሳሳታለን። ለምሳሌ እንደ ለጋርጋ የሺፒንግ ላይንስ ስናፈርስ በእኔ አስተያየት ስህተት ነው ላለው። ዘሪውን ህንፃ ግን ለየት ይላል። ህንፃውም አርክቴክቸራል ሲግኒፊካንሱ ጥያቄ ውስጥ ቢገባም እሱን ፐርሰናል ነው እንቶ፣ ግን ዘሪውን ህንፃ የመሳሰሉት ህንፃዎች በቅይጥ ኢኮኖሚ ጊዜ በ81 እና በ83 መካከል የተጀመሩ ህንፃዎች ናቸው። አንዳንዶቹ ሰፋፊ ቦታ ላይ የተያዙት አሁን ከጊዜው ጋር ለማለት ለመስራት ሲፈልጉ እነዛ ህንፃዎች ይፈርሱና ቁመታቸው ጨምሮ የሚሰጡት አገልግሎትም ጨምሮ ፍላጎታቸው አብሮ ጨምሮ ይሰራ። ስለዚህ ከተማችን አገር መዘጋጀት ይኖርበታል ማለት ነው። ያው አብሮ ዲዛይን የሚባል ነገር ፕሮፖርሽን የሚባሉ ነገሮች አሉ። እነ ጎልደን ሴክሽን እነ የተለያዩ ፕሮፖርሽኖችን ማሰብ ይጠይቃል። ግን አብዛኞቻችን የከተማችን ችግር ህንፃዎቻችን አይናበቡም ወይም እንዳይናበቡ አድርገን እንሰራቸዋለን። ባለሙያዎች የማይሳተፉባቸው አሉ። ብዙ በድፍረት የሚንገጫገጩ ነገሮች አሉ። እነሱ ላይ እንደተጠበቁ ሆኖ ግን ትልቅ እድል አለው።
ከተማው ወደ ላይ የማደግ ትልቅ እድል አለው። ይደግ ብለን እንስማማና አሁን ወደ በመንግስትም በሀገርም ደረጃ ወደ መዘጋጀት ወዳለብን ሐሳብ እንደለም ሱም ኃይል ነው ፓወር ነው መብራት ሌላውን እንተውና ሆስፒታል ትምህርት ቤት ኢንዱስትሪ በቃ ሌላው የኢኮኖሚ ዘርፎችን እንተዋቸውና መኖሪያ ቤት ጋር ብቻ እንምጣ መኖሪያ ቤት ጋር እንምጣና የቤቶች ልማት በሚሰራበት አሁን የኮንዶሚኒየም ዲዛይን ሲደረግ ለአንድ መኖሪያ ቤት በአማካይ 5 ይኖርበታል ተብሎ የሚታሰብ አንድ መኖሪያ ቤት ከ5 ኪሎዋት በላይ አይፈቅድም። 5 ኪሎዋት በጣም ትንሽ ነው። እነ ላውንድሪ ማሽን፣ እነ ማይክሮዌቭ፣ እንጀራ መጋገሪያ፣ ቴሌቪዥን፣ ሌሎች ሶኬቶች ምናምን ሲጨማመሩ እንደማይበቃ ይታወቃል። ለዛ ነው በየቤታችሁ ኮንታክት የሚያደርገውና ተጠባብቃችሁ የምትሰሩት። በቂ ፓወር ስለሌለን ማን ነው እናመርተው? በቂ መብራት ስለሌለን ቁጣባው ምን ጀምረው ገና ከዲዛይን ነው። ከዛ ኤብኮ በበፊቱ ኤብኮ ያሁን የኢትዮጵያ ፓወር ኦቶሪቲ በሚካለው ከዛ ይጀምራል ማለት ነው። ስለዚህ ከቤቶችም ካፕ ተደርጎ ነው የሚጀምረው። ስለዚህ 5 ኪሎዋት ሆኖ እሱም ፋክተር ይባዛል። ይሄ ዩቲላይዜሽን ፋክተር የሚባላል ምን ማለት ነው? ለምሳሌ ኮንዶሚኒየም ውስጥ አንድ ብሎክ ውስጥ ያሉ 30 ሰዎች ሁሉም ባንዴ 5 ኪሎዋት አይጠቀሙም ተብሎ ስለሚታሰብ በ80% ይባዛል ማለት ነው። ስለዚህ 5ቱን በ100 ብታረጉት 500 ነበረ የሚያስፈልጋቸው ግን በ80 ስለሚደረግ 400 ኪሎዋት ያስፈልጋቸዋል ተብሎ ይታሰባል። ለዛ ይሄ እንግዲህ የድህነታችንን እና የመብራት አለመኖራችንን ጣራ ገደብ ነው። አውሮፓ ብትሄዱ በ9 ነው የሚባዛላቸው። ሚድል ኢስት 9 እና 95 አካባቢ ከዛ ሬንጅ ውስጥ እኛ ግን ገና በሱ ይቆረጣል ማለት ነው። እሱም ሆኖ አሁን ኢትዮጵያ ውስጥ 110 ሚሊዮን ህዝብ አለ ይባላል። የሌሎችንም ስለሚነካ 100 ሚሊዮን ልበለው ለእናንተ ጋር ለማስማማት 20% ነዋሪ የከተማ ሰው ነው ይባላል። ስለዚህ 20 ሚሊዮን ሰው ይኖራል ማለት ነው። 20 ሚሊዮንስ ውስጥ በ5 ብናካፍለው 4 ሚሊዮን ቁጥር ያለው ሃውስሆልድ ወይም አንድ አባውራ ወይም ማውራ የሚኖርበት አንድ ቤት ይኖራል ማለት ነው። ቀድም በነገርኳችሁ 5 ኪሎዋት የሚሆን በአራት እንኳን ባረገው 16 ሚሊዮን ኪሎዋት ማለት ነው። እሱን ብንቀይረው ወደ ሜጋዋት ብንቀይረው ከምናመርተው ጋር አፉ አይገናኝ። ምክንያቱም ይሄ አለን ብለን አሁንም ገርድን ጨምረን ማለት ገርድን ጨምረን ራሱ አይበቃንም። ይሄ ምክንያቱም 16000 ሜጋዋት ይጠይቃል ማለት ይሄ በጣም ማለት የሚያስማማ ቁጥር። ስለዚህ የሁላይ ኢንዱስትሪ ሌሎች ነገሮችን ማን ነው ህንፃዎችን ባቡር ምን ሄዶ በኤሌክትሪክ ነው ሌሎች ነገሮችን ሙሉ እንትተን አሁን ያለን ፓወር ራሱ ሙሉ ከተሜው አገ ኢትዮጵያ ውስጥ ያለ ከተሜ ውሃ ይጠቀም ቢባል መጠቀም አይችልም ማለት ነው። ለዛም ነው አመት በዓል በደረሰ ቁጥር ባካቹ ኢንዱስትሪዎች ተባበሩንና ቀንሱ ህብረተሰቡ ማን ነው ድፎ ይድፋ ወይም ጀራይ ጋገር የሆነ ነገር እየተባለ የሚጠየቀው። አሁን እሱን ስሰማ ያቃጥለኛል ውስጤ በጣም እናደዳለሁ እሱን ስሰማ። ምክንያቱም ሁለቱም አብሮ መሄድ ሲችል ማለት ነው ማን ነው ለድህነታችን ጣራ የሚቀመጥልን በሁለት መልኩ ማለት ነው። በአጠቃቀም እንደገና ስራ አቁሙላን እንባላለን ማለት ነው በቂ በማያመርት። ለዚህ አንድ ተጨማሪ መረጃ ልስጣችሁ። የዛሬ 10 አመት 215 መኝታ ቤት ያለው እዚህ ካሳንቺስ ጋር ራድሰን ብሉ የሚባል ሆቴል ተከፍቶ ነበር። የዛን ጊዜ የሚፈልገውን ፓወር 1 ሜጋዋት ነበር የሚፈልገው። የዛሬ 11 አመት የአገር ኢትዮጵያ የምታመርተውን 1.3 ትንሽ ከፍ ብላ ፐርሰንት ፓወር ይወስድ ነበር። አንድ ሆቴል እዚህ ካሳንቺስ መሃል ያለ ማለት ነው። እሱ ከተሰራ በኋላ ስንት ሆቴሎች ተሰርተዋል እንደገና ስንት ይሰራሉ። ስካይላይኑን ተከትሎ የሚመጡ ብዙ ነገሮች ገና ይመጣሉ። ስለዚህ በሀገር ደረጃም በከተማም ደረጃም ለነዚህ ነገሮች በጣም ትልቅ ትኩረት ሰርተን
መዘጋጀት አለብን። እንደሱ ካልሆነ ህንፃዎች ገንብተን ይቆማሉ፣ አገልግሎት አይሰጡም፣ የሚፈልጉን ደረጃ አገልግሎት እንዳይሰጡ ይደረጋል ማለት ነው። ሌላ በደል ልንገራችሁ፣ ከድህነታችን የመጣብን በደል ማለት ነው። ዲዛይን ሉሚኒሲቲ የሚባል ነገር አለ። ለምሳሌ አሁን እኔ እዚህ ስቱዲዮ ውስጥ አራት መብራት አለ ከላይ ኤልዲ መስሉኛል። ስለዚህ እዚህ የጻፍኩትን ነጥብ ለማድረግ ጤና ሲያል ማጮች የሚል ጽሑፍ ያለው እዚህ ጋር ስለዚህ ስለ ሰማይ ጠቀስ ህንፃዎች ያወራል የሚል ጽሑፍ አለ። እሱን ለማየት በሆነ ሉሚኒሲቲ ነው የሚመጣው ብርሃን። ይህን ሉሚኒሲቲ ለማሰብ እነ ሚድል ኢስት ግብፅን ጀምሮ አውሮፓ አሜሪካ ሉሚኒሲቲያቸው በጣም ትልቅ ነው። ሁለት ጥፍ ሶስት ጥፍ ነው። ለዛ ነው በየቦታው ስታቸው ፏ ብሎ የሚታዩት። እኛ ጭስ የሌለው ኩራዝ ውስጥ እንደማንበብ ማለት ነው። ስለዚህ ይሄ ወዴት ይሄዳል? የኤጁኬሽናችን ላይ ትምህርታችን ላይ ጤንነታችን ላይ ትርፋማነታችን ላይ መብራት ስለሌለ ማታ አንሰራም። እነሱ መብራት ስላላቸው ማታ ይሰራል። ስለዚህ ስካይላይኑ አብሮ ሲቀየር ወደ ላይ ሲነሳ እነዚህ ህንፃዎች ቀን ብቻ እንዲሰሩ አይደለም ዲዛይን የሚደረጉት፣ ማታም እንዲሰሩ ዲዛይን ይደረጋሉ ማለት ነው። ስለዚህ መብራት የሚገባው ለማታ ነው። ቀን አናበራ የተወሰኑ ቦታዎች ለምናበራ ለዛውም 13 ወር ጸጋ ኖሮን ማለት ነው። ስለዚህ በከተማም በሀገር ደረጃም እነዚህን ነገሮች በትልቅ ስኬል መታሰብ ይኖርባቸዋል የሚል ሐሳብ አለኝ። መልእክቶች ሰምተን መጣና ወደ ማጠያያችን እንሄዳለን። አስተያየትና ጥያቄ ካላችሁ በ0920612010 ላይ አጭር መልእክት ላኩልን ወይም በተመቻቹ የሶሻል ሚዲያ መልእክቶቻችሁን ላኩልን። ይህ ከቤት እስከ ከተማ ነው። አድማጮቻችን ከቤት እስከ ከተማ ነው። ከአዲስ አበባ ከሚገነቡ ህንፃዎች በመነሳት በሀገርና በከተማ ደረጃ መዘጋጀት ስላለብን አንዳንድ ነጥቦች እያነሳን፣ ቅድም አንድ ቁጥር ነግሬያችሁ ነበር። የኢትዮጵያ ከተሜዎች 20% ከተሜ በአምስት ኪሎዋት እንኳን ቢደረግ 16,000 ነው የሚፈልገው። የህዳሴ ግድብ 6350 ሜጋዋት ነው። ከ2.5 መላት የግድቡ ሌላ ይፈልጋል ሁለት እና ሌላ ግማሽ ይፈልጋል። ሌሎቹን እንዳለ ትተን ማለት ነው። አንድ መከራከሪያ ነጥባችን እሱ መሆን ያለበት ይመስለኛል። ለዛውም ዝቅተኛውን ወስደን። ለማንኛውም እነዚህ በከተማ ደረጃ እና በአገር ደረጃ መዘጋጀት ያለብን ብዙ ነገሮች አሉ። ስለዚህ ለመጠቅለል ያህል በመሬት አጠቃቀማችን ዙሪያ፣ ውሃ መብራትና ፍሳሽ ዙሪያ፣ ይሄ የተለያዩ የሚመጡ ጥናቶችን የማክበር ለምሳሌ ሃይራይዝ ህንፃዎች እንዴት ነው የሚገነቡት? ሜን ሲቲ ሴንተር የሚል ዲዛይን ነበረን። ከመዘጋጃ ቤት እስከ ጨርቆስ ድረስ፣ ከመስቀል አደባባይ እስከ ሜክሲኮ አካባቢ ድረስ የሚያካትት እሱ በተወሰነ መልኩ ይተገበራል። አንዳንዱ ጊዜ ይጣሳሉ። ኤልዲፒ የሚባሉ ነገሮች የከተማው ፕላንን እንዴት አድርጎ ለእነዚህ ነገሮች ግብዓት መሆን ይችላል የሚለው ነገር ማሰብ መዘጋጀት በጣም ያስፈልገናል። ሌላ የሜታል ኢንዱስትሪ ያልኩትን ነገር በጣም በደንብ ማሰብ ይፈልጋል። ስያሞችም አብሮ የሚቀየሩ ይመስለኛል። ተራ መደበኛ ሆነ አራትና አምስት ስድስት ፎቅ ተይዞ ታወር ይባላል። ታወር ሀሳቡ ይቀየራል። ምክንያቱም ሁሌ ባለው ነው የምናስበው። እና እነዚህ ነገሮችን ከቋንቋ ማጠቃቀምም የራሱ ሀሳብ ይዞ ይመጣል። ሌላ መስጋት ያለብን ነገር ማሰብ ያለብን በሀገር ደረጃ የዲዛይን ኤንድ ቢልድ ጉዳይ ነው። ቅድም የጠቀስኳችሁ ዲዛይኖች የተወሰኑት በአርክቴክቶች ዲዛይን ተደርገው ይገነባሉ። አሁን ብዙ ዲዛይን ኤንድ ቢልድ ይታያል፣ የኮመርሻል ባንክ ኦፍ ኢትዮጵያን ጨምሮ ሌሎችም ብዙ ህንፃዎች ዲዛይን ኤንድ ቢልድ ይገባል። በእኔ እይታ ዲዛይን ኤንድ ቢልድ ለእነዚህ አይነት ህንፃዎች ሊያስኬድም ይችላል። መከራከር እንችላለን፣ ግን በጣም ውድ ናቸው፣ መጠናት አለባቸው። አሁን ብዙ ከማባዛታችን በፊት በቂ ምሳሌ ስላለን ይሄ መንገድ ያስኬዳል ወይም አያስኬድም፣ መጨረሻ ላይ ማነው ኃላፊነት የሚወስድ አይወስድም የሚሉትን ነገር በተለይ በዚህ በዲዛይን ኤንድ ቢልድ ጉዳይ መታየት አለበት። በፍጥነት መሰራት ይፈልጋል፣ ግን ፍጥነት ደግሞ ገንዘብ ይጠይቃል፣ ማይመለስ ገንዘብን ይዞ ይሄዳል። እና እነዚህንም አሰራሮች መዝጋት ያስፈልጋል። በከተማ ደረጃ እኛ ዲዛይን የምንሰራው ዲዛይን ኤንድ ቢልድ እንደዚህ ነው የሚል ህጉ ላይ መጥበቅ አለበት። አሁን በስፔሻል ፈቃድ ነው እስካሁን እየተሰራ ያለው። እና ያው መንግስት አባትም እናትም ነው፣ ፈራጅም ወሳኝም ስለሆነ ሊያስኬድ ይችላል። ግን መንግስትም ደግሞ ንሳት ላይ መጠየቅ አለበት። የህዝብ ገንዘብ ነው የሚያስተዳድረው እና እንዴት ተብሎ መጠየቅ ስላለበት ምህንድስና፣ አርክቴክቸር፣ በተለይ አርክቴክቸር ኢንጂነሪንግ የመሳሰሉት
በኢኮኖሚ በስፔስ በዌልፌር በሴፍቲ በነዛ ዙሪያ ላይ በነዛ ጠርዝ ዙሪያ ውስጥ የሚንቀሳቀሱ ነገሮች ስለሆኑ እነዚህ ነገሮች ማሰብ ይጠበቅብናልና ለ የማታ ህይወትንም ደግሞ ማሰብ ይኖርብናል። ገና አብረን ያሰብናቸው የሌሉ በከሳት አደጋ ጋር ሊመጡ ይችላሉ። ህንፃዎች ተከትሎ ከሳት አደጋ እንዲመሳሰሉት ነገሮች ላይ ጥንቃቄ ማድረግ አለብንና ትንሽ ነው የረፈደ ስለመሰለኝ ትንሽ ያዝ ስላረገኝ ነው። ተቋማት ደግሞ እነዚህ ነገሮች ማጥናት አለባቸው እና እነዚህ ነጥቦችን ነው ለማንሳት የወደድኩት ለዛሬ። የተወሰኑ መልእክቶች ስመጣና መሰናበታለሁ። አብራችሁን ቆዩ። አርማቻችን እነዚህ ነበሩ ነጥቦቻችን። ይሄ እንደ መግቢያ ነው። በተለያዩ ዘርፍ እየከፈልን እንመለስባቸዋለን ለወደፊቱ። አብራችሁ ስለቆያችሁ እናመሰግናለን። በተጓዳኝ ዲዛይን፣ ኮንስትራክሽን፣ ፕሮጀክት ማኔጅመንት፣ ህንፃ ማኔጅመንት፣ ሳት አደጋ የመሳሰሉ ደግሞ ለብቻው ጥናት የሚፈልጉና በተጓዳኝ መሄድ አለባቸው። አሁን ያሉን ህግጋት የዲዛይን ህጎቻችንም የኮንስትራክሽን ህጎቻችንም ለነዚህ በወደ ላይ ለመገንባት ለምንፈልገው ከተማ በቂ አይደሉም። መታደስ መቀየርና መሻሻል አለባቸው። ይሄ በጣም ወሳኝ ነበር ነገር ነው። አሁን ላለንበት ሰው መድረስ ለምንፈልገበት ማሰብ ያስፈልጋልና አንዳንድ ጊዜ በድህነታችን ልክ እናስበውና ከዛ ሳናስበው ሲገኝ ግራ ይገባል። ሰዎች ዋሽንግ ማሽን አይከቱም ተብሎ ነው የሚታሰበው ኮንዶሚኒየም ላይ ዋሽንግ ማሽን ካልጋ እኩል ይገባል። አሁን የከተማ ኑሮ ራሱን ይዞ ይመጣል። ማይክሮዌቭ አብሮ ይመጣል። ተራ ነገር አይደለም። እነዚህ ሰበሰቡ ናቸው የከተማን ህይወት እንዲመችን እንደማይችል የሚያርጉት እነዚህ ንጥቦች ናቸው። አንድ መልእክት አለን ለአልሚኒየም ሰራተኞች። አሁን አልሚኒየም ስራ ላይ ያላችሁ ሰራተኞች የሶፍት ስኪል ትሬኒንግ ከታይም ማኔጅመንት ኮንትራክት በተገናኘ አዳዲስ ቴክኖሎጂዎች የመሳሰሉት አርብ ዕለት ግንቦት 20 በከተማ ማዕከል ትሬኒንግ ይሰጣል። ለአልሚኒየም ስራ ለምትሰሩ ቴክኒሻኖች ብቻ የግለሰብ ቴክኒሻኖች መሳተፍ የምትፈልጉ ካላችሁ ሙሉ ስማችሁን በመተጠቀሙበት ስልክ ሙሉ ስማችሁን እስከ ሐሙስ 12 ሰዓት ድረስ ሙሉ ስማችሁን እስከ ሐሙስ 12 ሰዓት ድረስ በ0920 61210 ሙሉ ስማችሁንና ፎር አልሚኒየም ትሬኒንግ በሉት። ለመለየት እንዲመቸን ፎር አልሚኒየም ትሬኒንግ ብላችሁ ብትልኩልን በጣም ጥሩ ጥቅም ታገኛላችሁ። አዳዲስ ቴክኖሎጂም ትረዳላችሁ። በዚህ ፕሮግራማችን እናጠናቀቃለን። አብራችሁ ስለቆያችሁ በጣም እናመሰግናለን። በሚቀጥለው ሳምንት እስከምንገናኝ ደህና ሁኑ።